የጋዮስ ማዕድ መንፈሳዊ ማዕድ ይቋደሱ። ቤተልሔም አባብ ይባላል። አሜን ጋርመንት ላይ ድርጅት ሰራተኛል። ሳሩን ጌታቸው ይባላል። ከአሜን ጋርመንት እኔ መጣሁ። እንደ አማኝ አስተሳሰባችን እንዴት ሊቃኝ ይገባል? ምን ድርስበትን ፋይናል ዲስቲኔሽን እግዚአብሔር ከነገረን ለዛኛ ወክ ማድረግ አለብን፣ ወደ እግዚአብሔር መጠጋት አለብን። አማኝ ማህበረሰብ ውስጥ ቸርች አካባቢ ስለ ስራ ያለን አመለካከት ምን ይመስላል? ጳውሎስ የጠቀሰው ጥቅስ ነበረ ኑሮዬ ይበቃኛል ብሎ ያስቀመጠውና አንዳንዶቹ ለስራ ስጠይቃቸው ኑሮዬ ይበቃኛል የሚለው አይነት ፕሪንሲፕል አላቸው ላይፋቸው ላይ። እንግዶቼ እዚህ ስጋብዝ እንግዲህ ሻይ ቡና ውሃ አለ የምትፈልጉት ነገር እንውሰድና ጨዋታችንን ውይይታችንን እንቀጥል። ምን ይምጣ? ውሃ ለኔ ሙሃ። መልካም ታሪያ ቤቲ እንደ ማይኩል ማንች ጋር ስላለ በዚሁ ልቀጥልና ምን ይሰራ ምን እናርክ ማን ምን ይወጣ? በተለይ ክርስቲያን ማህበረሰቡ አካባቢ ይሄንን ለመለወጥ ምን ይደረግ? ኦኬ ክርስቲያን አካባቢውን ለመለወጥ መጀመሪያ ከራስ እንጀምራለን። ሁሉ ነገር ከራስ ነው። እኔ ማወቅ አለብኝ ለምን እንደተፈጠርኩ ለምን እንደምኖር ማወቅ አለብኝ። እግዚአብሔር ቤቱ ስንመላለስ መሄድ መምጣት ምናምን ሳይሆን እግዚአብሔር ሊፈጽመው ያለው ነገር ምንድነው? አላማው ምንድነው? ይሄንን እንደ አንድ ጥያቄ ሁሉም ማይንድ ውስጥ ሴት መደረግ አለበት። ከዛ ፋሚሊ ላይ ደግሞ ፋሚሊ ላይ ቤተሰብ ትልቅ አስተዋጽኦ አለው። ከቤተሰብ ነው ሀገር የሚገነባውና ቤተሰብ ስናሳድግ ልጆቻቸውን ለምሳሌ ሲያሳድጉ ውስጣቸው ያለውን ፖቴንሻል መክሊታቸውን ምንድን ነው ማለት አንድ ሰው የሚያዘነብልበት ነገር ምንድን ነው ብለው መጠየቅ አለባቸው። ለምሳሌ አሁን ብዙ ጊዜ አያለውና ብረት የሚቀጠቅጡ ልጆች ምናምን ሲታይ ይባረራሉ ተው ምናምን ተብሎ ነው ቤተሰብ የሚቆጣው። ግን ሜቢ ያ ልጅ በሜካኒካል ውስጥ የሆነ ነገር ለሀገሪቷ ሊያደርግ ለራሱም ለቤተሰብም እና ሙዚቃ ሚነካካ ሚያንጎራጉሩ ልጅ ታለንቱ እዛ ጋ ነው ማለት ነው። ይሄንን ቤተሰብ ላይ ሁለተኛ ቸርች በጣም ትልቅ ተጽዕኖ መፍጠር አለባት። አስተምሮቶቿን ማስተካከል አለባት። ማንበብ አለበት፣ ክርስቲያን ማጥናት አለበት። ውስጣቸው ያለውን ነገር እኛ መቼም ሌላ ቦታ አንሄድም፣ ማውጣት ያለብን ቤተ ክርስቲያን ውስጥ ነው። ማን ምን አለ መጋቢዎቻችን ይሄንን ለይተው ማወቅ አለባቸው እና የቸርች ፎሎ አፕ በጣም ያስፈልጋል። ሁለተኛ እንደ ሀገር መንግስት ራሱ ሀገር ራሱ ፋሲሊቲ ማመቻቸት አለበት። ካየ ሀገራችን ውስጥ ለምሳሌ በግድ ነው ዲፓርትመንት እንኳን ሳትፈልግ ነው የሚከቱክ እና ሰው ተስፋ የመቁረጥ ነገር አለበት። እዛ ዲፓርት አሁን እኔ ክህሎቴ ኢንጂነሪንግ ከሆነ ሜዲሲን ውስጥ ቢከቱኝ ተስፋ ቆርጬ ላቆም እችላለሁ እና ይህንንም እንደ ሀገር ቢስተካከል። እሱ ግን ካልተስተካከለ በዛ ወይ ውስጥም ብናልፍ እኛ ውስጥ ያለው ነገር መሞት የለበትም። ከዛ ስንወጣ ራሳችን ማነሳሳትና ራሳችንን ፈልገን ካገኘን በኋላ ወደዚህ መግባት እንችላለን። በጣም ነው የሚገርመው። ሳሮንስ ምጨብሪልናል እዚህ ላይ? እኔ የምለው ነገር ቢኖር አብዛኛው ነገር መሰራት ያለበት ቤተሰብ ላይ ነው። ቤተሰብ የልጁን ፖቴንሻል መለየት አለበት። ቤተሰብን ደግሞ ማስተማር ያለበት ቸርች ውስጥ የተማሩ ሰዎች መብዛት አለባቸው። ለተማሩ ሰዎች ፖዚሽን መሰጠት አለበት። መንፈሳዊነት እንዳለ ሆኖ ማለት ክርስቲያን ያለ መንፈስ መኖር እንደማይችል መንፈሳዊነት እንዳለ ሆኖ ግን ማስተማር የሚችሉ ውስጣቸው የጥበብ ንግግር የተሞላ ሰዎች፣ ልጆችን በስነ ስርዓት ማሳደግ የሚችሉ ሰዎች ቸርች ውስጥ ቦታ ሊሰጣቸው ይገባል ብዬ አስባለሁ። አንዳንድ ክፍተቶች ቅድም እንዳነሳ ነው ቤተ ክርስቲያን ውስጥ በመንፈስ የሚያገለግል ሰው ብቻ የሚባልበት ጊዜ እንደዛ አይነት ጊዜ አለ። ግን እውቀትም ጥሩ ነው።
ስለዚህ ስለ ስራ ቸርች ውስጥ የሆነ አይነት ትምርት ቢሰጥ አዎ መንፈሳዊ የሆነ ፕሮግራም ወይም እግዚአብሔር ይያወራ እንዳለ አይቆጠርም። አዎ አዎ እንደውም ፕላናችን ነው መሰለኝ አይደል እንደዚህ ወጣቶች ላይ ለመስራት ወጣቶች ሳይሆን ገና ታዳጊ ህፃናቶች ላይ መስራት እንደዛ አይነት እቅድ አለን። የሆነ ምሳሌ ልንገርህ አንድ ጊዜ በአጋጣሚ በሆነ ኮርስ እንዳገረጄ ነበር እና እዛ ላይ ያየሁት በጣም የገረመኝ ነገር አለ ሌላ ጊዜም ስናገር ሜቢ የሆነ ትልቅ ካምፓኒ የሚያንቀሳቅስ ባለሀብት ነበርና በጣም ድርጅቱ በጣም ነው የሚያምረው ለጀነሬሽን ነው የመጣውና ኦልሞስት 6ኛ ጀነሬሽን ምናምን ነው ሰውየው። ካምፓኒው ግን እስካሁን ምንም ነገር አልሆነ ልክ እንደዛ ያደገ ነው የሚሄደው እንጂ ምንም ነገር ከሱ የቀነሰ ነገር የለም። እና ሳያቸው በቅርበት ለማናገርም የሆነ ኮሙኒኬት ለማድረግ ትንሽ እንተናለንና ሰውየው ልጁ 7 አመት ነው እና ልጁ እንደ ዳይሬክተር ቦርድ አንድ ወንበር አለው የ7 አመት ልጅ ልክ የሚለብሰው አለባበስ ያረገው ነገር ልክ እንደ አባቱ ነው እና ይሄ ሱት ኬዟ ትንሿ ባግም ይዟል ልክ እንደ አባቱና ሄዶ ቁጭ ይላል ማለት ነው ወንበር ላይ ምንም አይነት ሐሳብ አይሰጥም ግን እያንዳንዱ ዳይሬክተር ቦርድ የሚሰጠውን ሐሳብ እንዴት ኮሙኒኬት እንደሚያረጉ እያንዳንዱን ነገር ያያል ስብሰባው ሲያልቅ ይወጣል ከአባቱ ጋር። ይሄ ልጅ 18 አመት ሲሞላው አባቱ ይወጣል ስራውን ትቶ ልጁ ነው ካምፓኒውን ራን የሚያረጋው። እና እንደዚህ አይነት ከልጅነት ጀምሮ የሚኮተኩት ሰአሊ ቢሆን ቢዝነስማን ቢሆን ዶክተር ቢሆን ኢንጂነር ቢሆን እያንዳንዱ ፖዚሽን ላይ የሚገቡ ሰዎች ከልጅነታቸው ዴስቲኒያቸው ተለይቶ እንደዚህ ሬዝ ቢደረጉ እንደዛ አይነት መልካም ነገር ሀፕን ያረጋል ብዬ አስባለሁ። በጣም መልካም ብዙ ነገር እየተካፈልን ያለነው እውነት አስተውሎ ለሰማ ብዙ ነገር እንደሚቀር ተስፋ አደርጋለሁ። በራእይ ከመኖርና ለራእይ ደግሞ አስፈላጊውን ዋጋ ከመክፈል አንጻር ከእናንተ ተመክሮ ብዙ ነገር እናገኝ ስለምንችል በኋላ መጣበታለሁ። ግን ሰው ራእዩን ካወቀ በኋላ ለዛ ዋጋስ ከመክፈል አሚን ለዛ ተሰጥቶ እንደው አንድ አባባል አለ አይደል የምኖርለት ራእይ ሳይሆን የምሞትለት ራሱ ራእይ ይባላልና ከዛ አንጻር ምን ትሉናላችሁ? ያው እንግዲህ ራእይ መቀበል አንደኛው ፕሮሰስ ነው የመጀመሪያው ፕሮሰስ። ሁለተኛው ለራእይ መኖር ግን በጣም የሚያስገርመውና ጠንካራው ፓርት ለራእይ መኖር ነው። ለራእይ ስትኖር እዚህ ጋር እንደ ክርስቲያን ስናወራ ለራእይ ስትኖር ብዙ ተግዳሮቶች አሉ። በጣም ብዙ ተግዳሮቶች ስትል ዓለም ራሱ የምታስቀምጣቸው ተግዳሮቶች አሉ። እሱ ቻሌንጅ አለ። ስጋህ ራሱ የሚያመጣብህ ማህበረሰቡ፣ ቤተሰብ፣ እያንዳንዱ ነገር የሚያመጣው ቻሌንጅ አለ። ያንን ነገር ማሸነፍ የውስጥ ነገርን ማበርታት ይጠይቃል። የውስጥ ፊሊንግን ሁሌ ያስቀመጥከውን ጎል የመጨረሻውን ማየት ያኔ እየበረታ ትሄዳለህ። በጣም ነው ማመሰግነው። ወደ ሌላ ጥያቄ ልተላለፍ። በጣም መልካም ነገር ነው ሳሮን የነገርሽን። ቤቲ ወደ አንቺ ልምጣና እንግዲህ እናንተ እዚህ ለመድረስ መቼም ቀላል ነገር ሆኖ እዚህ ያልደረሳችሁም ብዬ አስባለሁ። የተለያዩ ተግዳሮቶችን አልፋችኋል ብዬ አስባለሁ። እስቲ እነሱን እንደው ለሌሎችም አቅም እንዲሆናቸው ከመነሻው ያሉትን ተግዳሮቶችንና እንዴት ደግሞ በጽናት እንዳለፋችኋቸው ትንሽ ብትጠቁሚ። ኦኬ ተግዳሮት እንግዲህ እየከፈል ነው እንሂድ። በጣም ካብረራ ነው ሰዓትም ላይ ነው ስለሚችል ተግዳሮቱ መጀመሪያ ግቢ ያለን ይሄንን ነገር ፕሮፖዛል ሰራን አልኩ። ልክ ፕሮፖዛሉን እየሰራን ኦልሞስት ለነመረቅ 3 ወር ሲቀር ስራ መጣ እና ሙሉ ዲፓርትመንታችንን የሚወስድ አንድ ድርጅት ከውጭ መጣና አገኘን። አለፍን ከግቢ ግራጁዌት አርገን ወጣን። ልክ እንደወጣን ሜቢ ባስት በአንድ ወር ውስጥ ወይ በ15 ቀን ውስጥ ደወሉልን። አሁን ይሄ ትልቁ ቻሌንጅ ነው። ራይ አለን ብለናል። እግዚአብሔር የተናገረልን ያስቀመጠልን ነገር አለ። እኛም ልንደርስበት የምንፈልገው ነገር ነበርና ለመወሰን በጣም ኢትዝ ቻሌንጅ ነበር ለኛ ለሁላችንም። እና ፍርሃት ማህበረሰቡን ቤተሰብም አለ ሰውም አለ ባይሳካላችሁ ለምን ይሄ ሁሉ ፕሮሰስ ትሄዳላችሁ? እና ቁጭ ብለን ተነጋገርን።
ምንድነው ማድረግ ያለብን? ከዛ ከኛ ጀመረ ቻሌንጁ። አሸነፍነው ራሳችንን። ኖ በቃ መክፈልም ካለብን ዋጋን ከፍል አንሄድም። ሁላችንም ኢሜሉን አንሄድም ብለን እንመልስ የሚል ዲሲዥን ውስጥ ገባን ማለት ነው። ስለዚህ ሁላችንም ላክን ወደ ካምፓኒው አንመጣም ትተናል ስራውን የሚል። ከዛ ዘን ሁለተኛው ቻሌንጅ ደግሞ ወደ ፋሚሊ ይወርዳል። ምን ብለነው ለፋሚሊ ስራ አግኝቻለሁ ብለናል ተገኝቷል ሶ አልሄድም በራሴ እንቀሳቀሳለሁ የሚለው። የግማሾቻችን ፋሚሊ አራት ነን፣ ሁለት ወንድ ሁለት ሴት ነን። እና የግማሾቻችን ፋሚሊዎች አክሴፕት አረጉት። አንዳንዱ ደግሞ በፍጹም በህብረቱ ነው እንደዚህ መስራት ፌል ብታረጉስ ብትጣሉስ? ያን ያህል የኛን በጣም እንትን ቦንዴጃችን አያውቁትም ነበር። እና ይሄንን ነገር እነሱ ደግሞ ቻሌንጅ ሆኑባቸው። እና ከመካከላችን ኖ በቃ መሄድ አለብኝ የሚልም ነገር ተነሳ። እሱም ታለፈ፣ ፋሚሊንም አለፍን። ሶስተኛው ፕሮፖዛሉ ወደ መሬት መውረድ ስላለበት ፕሮጀክቱን ይዘን ወደሚመለከተው አካል ሄደን ማለት ነው። እና ልክ ሲያዩት ፕሮፖዛሉን እኛን ያዩና ኖ ይስቃሉ። ይሄ ወጣትነት ነው፣ ስሜታዊ ሆናችሁ ነው እንጂ ይሄን ነገር ልታረጉት አይደለም። እና እየሳቁ ያጉላሉና ነገኑ ዛሬኑ በቃ በጣም ከወጣም በኋላ ለሶስት አመት ተኩል ስራ አልጀመርንም። በጣም ብዙ ችግሮች ነበሩ። እና ወደ መሬት እንዴት ይውረድ? እዛ ቦታው ላይ ያሉ ሰዎች ያመላልሱ ነበር፣ ከቀበሌ ጀመረ እስከ ትልቁ ድረስ። እና በጣም ብዙ ቻሌንጆች አለፈ። ፕሮፖዛሉ ጸደቀ፣ መጣ። እና አክሴፕት ተደርጎ ደግሞ ወደ ትግበራ ላይ ሲመጣ ሌላ ቻሌንጅ፣ ፋይናንስ የሚባል ቻሌንጅ መጣ። እና በሄድንባቸው መንገዶች ሁሉ መጀመሪያ ስንገባ እግዚአብሔርም ሲናገረን ቀላል ይመስለን ነበር መንገዶቹ። እና በጣም በቃ ሞቲቬትድ ሆነን ጌታ ሲናገር የስ በቃ ነገ ይሆንልናል አይነት መንፈስ ውስጥ ነበር። እና ግን እግዚአብሔር ገፍትሮ እዛ ውስጥ ከከተተን በኋላ የጸጥታ ጊዜ የሚባል ዝም አለ እግዚአብሔርም። እና እንዳልኩ ፕሮፖዛሉ ከጸደቀ በኋላ ማሽኖቹም ገቡልን። ሊገቡልን ሲ ፋይናንስ 20% የሚባል ነገር ነበረ። እና ያንን ለማድረግ ያላንኳኳንበት ቤት የለም። ከቤተሰብ አቅም በላይ ሁሉ ሆነ። እንዳልኩ ከትንሽ ነገር ነበር የጀመርነው ፕሮፖዛሉ። እና እግዚአብሔር ግን ከፍ አድርጉት ሲለን የእግዚአብሔርን ድምፅ ታምነን ነው አደረግ ነው። ከአቅማችን በላይ ሆነ። በጣም እንጸልይ ነበረ። አንዳንዴ እንደውም ነገ ነው የሚገባው ብሩ ምናምን ሲባል ጌታዎች ለሊት ትንሽ ፈቀቅ ብታረጋት ሁሉ ብለን ቁጭ ብለን የነጋብን ሰዓት አለ አስታውሳለሁ። እና በጣም ቻሌንጅ ነበረ ለእኛ ብናቆም ውስጥ ተስፋ ሁሉ መቁረጥ ውስጥ ተስፋ ስንቆርጥ እግዚአብሔር ደግሞ ድምፁን ይልካል። ስንንበረከክ ድጋሚ ይነሳል ያ ተስፋ። ነጋችንን እግዚአብሔር የተናገረንን ነገር እናይ ነበረ። እና አሁንም ቢሆን ቻሌንጅ አለ። አሁን የገባን ነገር በዛ መካከል ውስጥ እግዚአብሔር ሊያጠፋን አይደለም፣ ኃያልነቱን ሊገልጥብን ነው። የሆነ ተሰነካክለ መጽሐፍ ቅዱስ ላይ ሲናገር ሂዱ ወደ ባህር ማዶ ተሻገሩ አላቸው ጌታ ኢየሱስ። ግን ልክ ታንኳይቷ ላይ ከደረሱ በኋላ ከሆነ ጊዜ ሰዓታት በኋላ ማዕበል ተነሳ። ያ ማዕበል ሊያጠፋቸው አልነበረም፣ የጌታን ኃያልነትና አቅም ሊያሳያቸው ነበረ። ምክንያቱም አያውቁትም። ጌታ ዳቦ ያበዛል አሳ በስጦ በልተዋል የሚለው አስተሳሰብ ብቻ ነው ሐዋርያት ውስጥ የነበረው እንጂ የማዕበሉ ጌታ በተፈጥሮ ላይ መግዛት እንደሚችል አያውቁም ነበር። ያ ኖሌጅ እንዲኖራቸው አሻገራቸው። ልክ ተጨንቀው ሳለ ግን ጠፋን ሲሉ ጌታ ኢየሱስ በውሃ ላይ ወክ እያረገ መጣና ምትሃት መሰላቸው። እስኪደነቁ ድረስ የእግዚአብሔርን አቅምና ኃይል አዩ። እና በዚህ ሁሉ ውስጥ ስናልፍ ሊያጠፋን አልነበረም። እግዚአብሔር ከሀያላም ጋር ተዋግቶ ማሸነፍ እንደሚችል፣ የማይገባንን ነገር መስጠት እንደሚችል አይተንበታል። አት ፋይናሊ ፕሮፖዛላችን ሁሉ ተሰርቆ ባለሀብቶች ገብተውበት ብዙ ነገር ውስጥ ገብተናል። እና ውጡ በቃ አትችሉም ተብሎ ቤታችን ተወሰደብን። ስናይ የኛው ፕሮፖዛል ነው የተሰረቀው። ያው በተለያየ እኛ ክርስቲያኖች ነን፣ በብር አንሄድም፣ አቅምም የለንም፣ ቢኖረንም አናደርግም ክርስቲያን ነን። እና እግዚአብሔር ስላለ ሁልጊዜ ጌታ ምን ይላል ስንጸልይ፣ በጽድቅ ከሄዳችሁ ታሸንፋላችሁ እስከ ነፍስ መወራረድ ድረስ። ማለት ለነፍስ ግድያ ሁሉ ይፈልጉን ነበረ፣ ውጡ ከዚህ መስመር ውስጥ። ለምን? እግዚአብሔር ሊሰራው ያለውን ነገር ስለሚያውቅ። መጽሐፍ ቅዱስ ጌታ ኢየሱስን እንደዛ ሲያስጨንቀው ሄሮድስ እሱን ህጻናት ያን ሁሉ ለመፍጨት ለመግደል ፈልጓል፣ ኢየሱስ ውስጥ ያለውን ራእይ ስለሚያውቅ።
ነገ እኛን ስለሚያድን ትውልድን ስለሚያድን ያን ነገር ለመግደል ነበርና ጌታ በብዙ ያጸናን ነበር፣ በብዙ በድምጹ ይናገረን ነበር። ከመጽሐፍ ቅዱስ ጋር እርስ በርስ እናወራለን፣ ጸልያለን። እንደዛ እየተደጋገፈን ቆመናል። ዛሬ ነገ ምንቀጥላለን። እግዚአብሔር ይመስገን። በጣም ነው ማመሰግነው ቢቲ። እነት አንቺ ራስሽ ያወራሽ በጣም ነው እኔ የተነቃቀይ ነበርው። ተመልካቾቻችንም እንደዛ አይነት ውስጥ እንደሚሆኑ አምናለሁ። ሳሩን ታረ እንድንዚህ አይነት ተግዳሮቶችን ለማለፍ ምንድነው ያደረጋችሁት ወይ ምንድነው መንገዱ መቋቋሚያው? እኔ ለዚህ ሁሉ የመጀመሪያው የልብ መጽናት ነው ብዬ አስባለሁ። ልብ ከጸና ምንም ነገር ቢመጣ ተግዳሮትም ምንም ቢፈራረቅ የሰው ልጅ ልቡ ከጸና ምንም አይሆንም ብዬ ነው ማስበው። ምናም ነው እና ሁለተኛው ደግሞ ራእዩን የመጨረሻውን ራእይ አሻቅቦ ማየት። ጎሌ ይሄ ነው ከተባለ ያው ቻሌንጁ ምቱ ምኑ እያንዳንዱ ፔን ይያለ ጎሉ ከታየ ግን ኦኬ ነገ እንደዚህ ይሆናል በሚለው በሱ ተስፋ መኖር ይቻላል ብለን ነው። ምናም ነው በጣም ነው ማመሰግነው። እዛው ልጠይቅ በቀጣይ ሳገኛችሁ ምን ላይ ሆነን እንገናኛለን ልበል? በቀጣይ ስታገኘን ከዚህ በላይ ለብዙ ሰዎች የሥራ እድል ፈጥረን ለቤተ ክርስቲያንም ፈርጥ እንሆናለን ብለን እናስባለን። በተቻለን አቅም ደግሞ ቸርች ውስጥ ቀደም የተመካከርናቸውን ራእዮች ሌላም ያው ከጊዜም አንጻር ያላነሳናቸው ብዙ ነገሮች አሉ። እነሱን ሁሉ አሳክተን እንግዲህ ለምድራችን ለኢትዮጵያ አንድ የሚቆጠር ሰው እንሆናለን ብለን እናስባለን። ይጨመራለ ቤቲ ነው። ይሄንን ጠብቅ። እሺ እግዚአብሔር ይመስገን። ቤቲ ወዳንቺ ልምጣና ይሄን ፕሮግራም ብዙ ወጣቶች ያያሉ፣ ሌሎችም ደግሞ ሰዎች አሉ በተለያየ እድሜ ክልል ውስጥ ያሉ። ምን ምክር ታስተላልፊላችኋለሽ? እንግዲህ ያው አሁን ላሉ ወጣቶች ማስተላልፈው መልእክት እንዳልነው ቀድም ብዙ አውርተናል። ራስን ማወቅ መጀመሪያ ወዴት ነው መሄደው? ምንድነው ዝንባሌ? ምንድነው እሱን ከለየም በኋላ ምንድነው ኮንትሪቢዩት ማድረግ መፈልገው? ማለት ምንም ነገር አሁን የገባኝ እኔ በህይወቴ በመጣንበት መንገድ አንዳንዴ እሾክ ላይ ሁሉ ልትራመድ ይችላል። በጣም ከባድ ነው። አልቅሰን እናቃለን እጭ በቃ ብለን ተስፋ ቆርጠን አፍግምግመና ግን አንወድቅም፣ እንበረታለን። ለምን? የምንደርስበትን ስለምናቅ የመጣንበትን ነገር ስለምናቅ። እና ለወጣቱ ምንድነው ማስተ ቻሌንጅ አትፍሩ፣ ግቡበት። ሂዱ ያለው ጌታ ያስጀመረው ያስጨርሳል። ሌላው ተጠቀሙ እስቲ። ማለት ሁሉም ሰው ውስጥ አለ የሆነ ነገር እግዚአብሔር ያስቀመጠውና እሱን ዘርተን ለምድር እንድናልፍ አንድ ነገር ስፖርት የሆነ ነገር ቁጭ አርገን እንድናልፍ ራሳችን በጣም ፈልገን ማግኘት አለብን። ለዚህ ደግሞ በጣም መጸለይ፣ ከሰው ጋር ኮሙኒኬት ማድረግ፣ ከተራ ነገሮች ላይ መለየት። ማለት ይሄ አንዳንዴ ውሎህ ነው። መጽሐፍ ቅዱስ ክፉ ባልንጀራ መልካሙን ጠባይ ያጠፋዋል ይላል። ስለት እንደምሳሌ እንዲሁ ክፉ ባልንጀራ መልካም እንደዚሁ ስለሆነ ከክፉ ሰዎች መራቅ፣ ቤተ ክርስቲያን ውስጥ ራሱ ሆነው ሰነፍ ሰዎች፣ ስንፍናን የሚናገሩ ሰዎች አሉ። የሆነ ነገር አይዲያ ራሱ ሬስ ተረፐ አንተ ምናምን ይሄ ኔጌቲቭ ቲንከር የሆኑ ኔጌቲቭ ወርድ ሰው ላይ የሚያወጡ ቃል መጥፎ ነው እና ወደ ተሻለ ሰው አትሊስት ካስተሳሰበ እኩል የሚሆን ሰው ነገ ሊያራምደኝ ወደሚችል ሰው እንደዛ ብንጠጋ፣ ከፍ ካሉ ሰዎች ጋር ብናወራ፣ ኮሚኒኬት ብናረግ ይሄ መልካም ነው። ነጋችንን ማየት እንችላለን። በጣም ነው ማመሰግነው ቤቲ። ሳሮን ታስተላልፍ ነገር ካለ ድልስጥሽ። ማስተላልፍ ምፈልገው ነገር ያው በጣም ብዙ ጊዜ አጠገባችን የነበሩ ሰዎች ነበሩ፣ በዚህ ሁሉ ቻሌንጅ ውስጥ ስናልፍ ከጎናችን የቆሙ ያበረቱን። ከመልካሙ ልጀምር ብዬ ነው እና አጠገባችን የቆሙ ያበረቱን፣ ስናለቅስ ላጽናኑን፣ ለጸለዩልን። ይሄ ስራ ከኛ እኩል ራእዩን ማየት ለቻሉ ለቤተሰቦቻችን፣ አካባቢያችን ላሉ ጓደኞች፣ ለሁሉም ሰው አመሰግናችኋለሁ ማለት እፈልጋለሁ። ለክርስቲያኑ ማህበረሰብ ግን አንድ ላይ ጀነራሊ ማስተላለፍ የምፈልገው ነገር እኛ ጋር ሰፖርት መደራረግ የለም ብዙ
በጣም አብዛኛውን ክርስቲያን ሄደን ፊት አይተናል ለምነናል ቸርች ውስጥ አቅም ይያላቸው የምክር አቅም እንኳን ፈልገና ቃለን የሆነ አይዲያ እንኳን የሚሰጠን ሰው ፈልገና ቃለን ግን ያን ነገር በብዛት አላገኘንም ሁሉንም ይያልኩ አይደለም አብዛኛውን ጊዜ ግን መደጋገፍ የለምኛ ጋርና ክርስቲያኖች ሌላ ቻሌንጅ አትኑ ሰው ላይ ሌላ ሸክም አትኑ በተቻላችሁ አቅም አቅልሉ እንጂ ጭራሽ እናንተም አንዳንዴ መሸከም ራሱ ጸጋ ነው ብለው ነው አስተምሮክ ሚለዩክ ሌላው ሶሉሽን ይሰጣል ክርስቲያኑ ግን ጥሩ ነው በቻሌንጅ ውስጥ ማለፍ ይሉሃል ያንንም ፔንግን ፊል ማድረግ አልቻሉ ጌታ ኢየሱስ አስቀድሞ ሊፈውሳቸው የፈለጋቸውን ሰዎች አስቀድሞ ሊረዳቸው የፈለጋቸውን ሰዎች ያዝንላቸው ነበር አየ አዘነ ነው የሚለው መጀመሪያ የልብ አዘን ያስፈልጋል ሰውን ከቻሌንጅ ለማውጣት መናገር ቀላል ነው እዛ ቦታ መሆን ግን ከባድ ነው ስለዚህ ክርስቲያኖች እባካችሁ በተቻላችሁ አቅም ከጎናችን ቆሙ ምክንያቱም ያዝነው ራይ እጅግ በጣም ትልቅ ራይ ነው ይሄን ነው ማስተላለፍ እንፈልጋው በጣም ነው ማመሰግነው ሳሮን ይሄ አሁን ሳሮን የተናገረችው ነገር እነሱም ብቻ የሚመለከት ሳይሆን በዙሪያችን ያሉትን እንደዚህ እኛን እርዳታ ማለት ነሰሰር ለገንዘብ ላይሆን ይችላል የምክር የፍቅር ቀድሞን ያለፉን ሲመጡ እንደው በራችን ክፍት ይሁን የሚል ነው በመጨረሻ ቤት ይወዳንቺ ልምጣና ድርጅታችሁን በተመለከተ አድራሻችሁን ስለ ፕሮዳክታችሁ እና ተያያዥ በሆኑ ሊያገኙአችሁ ቢፈልጉ እንዲያግዟችሁም ትፈልጉ ማንኛቸውም ነገሮች በዚህ ሰዓት እንድትናገር ይድልስጥሽ ድርጅታችን የሚገኘው አዳማ ነው አዳማ ወደ ቦሌ መስመር መድኃኒዓለም ቤተክርስቲያን አካባቢ ነውና በንፍታሌም ቸርች ይባላል በሱ ስትሬስን መጣ ወደ ግራስ እንድታጠፍ ቀይ ቢልዲንግ አለ እዛ ላይ እንገኛለን ምናመርታቸው ፕሮዳክቶች የተለያዩ ልብሶችን እናመርታለን የህፃናት ልብሶች አሉ ቱታዎች አሉ ዩኒፎርሞች አሉ ቲሸርቶች አሉና ይሄን የምትመለከቱ ሁሉ ስፔሻሊ ክርስቲያኖች ወደ ሌላ ቦታ አትዱ እኛን አሰሩን ምክንያቱም በስራችን በጣም ብዙ አሁን ፉል ካፓሲቲ ስንጀምር ወደ 100 ሰራተኛ ከስራችን አለ ይሄ ማለት ለ100 ሰው የስራ እድል ፈጥረናል ማለት ነውና አብራችሁን ብትሰሩ ነገም ቀጣይ ራእይ ስላለን አብረን بنራመድ ክርስቲያኖች እንድትረዱን እንፈልጋለን ማመስገን እንፈልጋቸው ሰዎች አሉ በመጀመሪያ እግዚአብሔርን አመሰግናለሁ ስለረዳን ስለአቆመን በእግዚአብሔር ምህረት ነውና ዛሬ ያለነው እግዚአብሔር የተመሰገነ ይሁን ቀጣይ ቤተሰቦቻችንን ጓደኞቻችንን ያጽናኑን በሙሉ እዚህ ጋር እንድንቆም ማለት ብቻችንን አልነበር ነው ብዙም ይገፋን እጅ ነበርና እግዚአብሔር ይባርካችሁ በቆማችሁ ልክ እግዚአብሔር ይደግፋችሁ እናንተንም እንላለን ቀጣይ ኔክስት ፍጼ በጣም ነው እናመሰግነው ሚኒስትሪን ወደዚህ እንድንመጣ ስለረዳን ይሄ ትልቅ ነገር ነው በዚህ ውስጥ የሚሰራ ነገር አለ በጣም እናመሰግናለን ኔክስትም አብረን እንሰራለን ብለን ተስፋ እናደርጋለን እግዚአብሔር ይባርክ እኔም በጣም ነው ማመሰግነው እዚህ ስለተገኛችሁና ተመክሯችሁን ለተመልካቾቻችን ስለካፈላችሁ ጌታ ኢየሱስ ይባርካችሁ ተመልካቾቻችን እንግዲህ የአሜን ጋርመንትን ከሚያንቀሳቅሱ ወጣቶች ጋር የነበረን ቆይታ ይሄንን ይመስላል እኔ ጥቂት ነገር መናገር ፈልጋለሁ በዚህ ፕሮግራም በጣም በተደጋጋሚ ማነሳው አንድ ጥቅስ አለ ኤፌሶን 2:10 እኛ ፍጥረት ሆነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረን እንደሚል መልካሙ ስራ ወንጌል ነው ወንጌል ውስጥ ደግሞ በአፍ መንገር ብቻ ሳይሆን በህይወት መመላለስ እንዲህ ባለ ስራ ራሱ እኮ ወንጌል ነው ለተፈጠርንበት ዓላማ ለተገኘንበት ዓላማ እግዚአብሔር እኛው ስላስቀመጠው ዓላማ ራስን መለየት እንዴት በጎ ነው ቀደም እንዳነሳሁት ባለፉት ፕሮግራሞች ላይ ለመናገር እንደሞከርኩት ዮሐንስ 17 ላይ ቁጥር 3 የሰጠኸኝን ይላል እግዚአብሔር ወልድ ፍጹም ሰው ፍጹም አምላክ የነበረ በመንደር ላይ በተመላለሰበት ጊዜ እንኳን የሰጠኸኝን ይላል ስለዚህ አንደኛ የሰጠነን ማወቅ በእውነት ከምንም ነገር በላይ ልንጓጓለት የሚገባው ይሄን ነው ማንኝ ነኝ ምንድነው ውስጥ የተቀመጠው ለምንድነው የመጣሁት ለምንድነው የምኖረው ምንድነው ነው ውስጥ ያኖርከው የሚል የአንድ አማኝ ሰው በተለይ ወጣቶችን ነው ማበረታታው ዋና ጉዳይ ነው ይያስባል ያንን ካወቁ በኋላ ግን እጅና እግርን ደሞ አጣጥፎ መቀመጥ ሳይሆን ቀድሞ ወጣቶች ሲሉ እንደነበሩ ጌታ ኢየሱስ ክርስቶስም የሰጠኝን ፈጽሜ እንዳለ መፈጸም ደግሞ ወሳኝ ነው መፈጸም በተግባር የተግባር ሰው የእንቅስቃሴ ሰው የማውራት ብቻ ሳይሆን ተግባር ቻሌንጁም ቢኖር እየተጋፈጥ ነው የተግባር ሰው
መፈጸም ላይ ደግሞ ጥንቃቄ ያስፈልጋል። የሚያስተጓጉሉ ነገሮች ባንድም በሌላ ህይወትን የሚጎትቱ ነገሮች እንዳይኖር ጥንቃቄ ያስፈልጋል። ከዚህ ጋር ግን በተያያዘ ደግሞ ጊዜን መለየት ያስፈልጋል። አንድን ነገር የምናደርግበትን ጊዜ መቼ ነው የማደርገው? ልክ እንደተመረቁ በቃ እንትን ነው ወይስ የተወሰነ ጊዜ ሰርተህ የእግዚአብሔርን ጊዜ በእያንዳንዱ እየጠበቁ ማድረግ ያስፈልጋል ላለው። ይህን ለወጣቶች ነው የምለው፣ ሌሎቻችንም ልንካፈለው እንችላለን። ግን ደግሞ በወጣቶች ዙሪያ ያለን ሁላችንም የሚመለከተን ቅድም ወጣቶቹ ሲነግሩ እንደነበሩ ቤተክርስቲያን አካባቢ ያለን መምህራኖች፣ ወላጆች፣ የገንዘብ አቅም ያለን፣ በኢንቨስትመንት ላይ ያለን፣ በተለያየ ነገር ያለን እንዲህ ያሉ ወጣቶችን መደገፍ የለብንም ወይ ለአገር ፍሬያማ እንዲሆኑ? ቅድም በጣም የሚገርም አንድ ቁም ነገር ያለው በአገር ውስጥ አንድ ሲግኒፊካንት የሆነ ሰው መሆን ነው የምንፈልገው ብለዋል። እንዲህ አይነት በዙሪያችን የለም ወይ? ትንሽ እኮ ብንደግፋቸው ነገ ከኛ አልፎ ብዙዎችን ደጋፊ አይሆኑም ወይ? እንደው እግዚአብሔር አይኖቻችንን ከፍቶ እንደነዚህ አይነት ሰዎች አጠገብ እንድንቆም መልእክቴ ማስተላለፍ ፈልጋለሁ። የነበረን ቆይታ ይህንን ይመስላል። አብራችሁን ስለቆያችሁ ጌታ ኢየሱስ ይባርካችሁ። እንግዲህ ሁልጊዜ እንደምናደርገው ደግሞ የዝግጅት ክፍሉ በጉርሻ ያዘጋጀውን ጋብዝና እኔ ከወዲሁ እሰናበታለሁኝ። መልካም ሳምንት። ጌታ ኢየሱስ ይባርካችሁ። የሰማዩ ቅኔ የልቤ አፍ መፍቻ መተረኪያ ቋንቋው በጥበብ ተቃኝቶ የህያዊ ዜማው ውስጤን ያረጋዋል የሊቁ ማረፊያ የዙፋኑ ክብር ረቂቅ መለያ የላይኛው መዓዛ የድምፁ ነጎድጓድ አይምሮን የሚያልፈው የንግርቱ ብርታት እስረኛ ያረጋል እንቢታን በመርታት መሻት ሩቅ ሄዷል መጥገብ ምንም ሆኖ በማግኘት ራብ ውስጥ ማንነቴን ትቶ ናፋቂዋ ምርኮኛ ጆሮዋን ትጥላለች የድምፅህን ሹክሹክታ እንዳልፋ ትሻለች ምክንያቱም አቅሟ ፍቅርህ እንደሆነ ጠንቅቃ ታውቃለች። የፍጥረቱ ስሌት የማዳኑን ቀመር በእኔ ህይወት ተገልጦ የእኔ ሀሳብ ግን ሲቀር አንድ የመሆን ሚስጥር በአንድ ቅዱስ መንፈስ በነፃ ስጦታ የማያቆም መረስረስ ወደ ፍጹም ሙላት በእምነት መገስገስ ያስናፍቃል እሱን የግርማውን ሞገስ። እፍኝ የማትሞላ የቁጥር ሸለቆ የምድር ህይወት ቅጽበት ያለ ሰከንድ አልቆ የጀመረው ክብር በሚሞት ስጋ ላይ ህይወትን ዘርቶበት ይቀጥላል በላይ የክብርን ጌታ ባይናችን እስክናይ። የጋዮስ ማዕድ መንፈሳዊ ማዕድ ይቋደሱ።